ገና አይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችው ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተሉ ማቅረብ ጀመርን ዋና ዋናዎቹን በቅድሚያ በክልሉ በተፈጸመ ከባድ መሳሪያ ድብደባ በመኖሪያ ቤቶች ውስጥ የነበሩ ሰላማዊ ዜጎች ጭምር ተገደሉ የፋኖ ኃይሎች የተለያዩ አደረጃጀቶችን አግኝቻለሁ ያለው መንግስት ያቋቋመው ምክር ቤት በበኩሉም ለመደራደር ዝግጁ የሆኑ አሉ ሲል አሳውቋል ዝርዝሩን ይዘናል የብልጽግናው ሚኒስትር የተሳሳተ ምስልን በማስተሳሰር ያጋሩት መረጃ ማነጋገር ላይ ነው በተመሳሳይ ታጋሽ ተማሪዎች ደብዛቸው ከጠፋም አስር ቀን አልፏቸዋል በስፋት የምንቃኘው ዘገባችን ነው በሺዎች የኦሮሞ ነጻነት ሰራዊት አባላትን ገድለን ሾችን ማርከናል አሉ ጀነራሉ እሳቸው ኦነግ ሲሉ የጠሩትን ኃይል ስጋት የማይሆንበት ደረጃ ላይ አድርሰነዋል ሲሉ ማክሏል በክልሉ አንዳንድ አካባቢዎች የሚፈጸሙ ጥቃቶች ግን አሁንም አልቆሙም ትሰሙታላችሁም ከ መቶ በላይ ኢትዮጵያውያን በሱዳን መታሰራቸው ተሰማ ይህ በእንዲህ እንዳለ ኢትዮጵያውያንን ጨምሮ በካርቱም እና ዙሪያ የሚኖሩ የውጭ አገር ዜጎች በ15 ቀናት ውስጥ ለቃቸው እንድትወጡ የሚል ትእዛዝ መሰጠቱ ተሰምቷል ይህንንም ይዘናል የብልጽግኖ መንግስት ፓስፖርት ቤት ለቤት ማደል ልጀምር ነው አለም ሀገሪቱ በ10 ሺዎች ላይ ጥላው የነበረው የጉዞ ገዳ ተነስቷልም ተብሏል ሌላኛው መረጃችን ነው የኬንያ ፖሊስ አዛጅ ስራቸውን ለቀቁ የሀገሪቱ የፖሊስ አባላት ተቃውሟቸውን ለማሰማት የወጡ ወጣቶች ላይ ግድያን ፈጽመዋል በሚል በአዛዡ ላይ ጫና ሲያርፍባቸውም ቆይቷል የተወደዳቸው የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ ሰናይ ቆይታ ይሆንላችሁ በክልሉ በተፈጸመ የከባድ መሳሪያ ድብደባ በመኖሪያ ቤቶች ውስጥ የነበሩ ሰላማዊ ዜጎች ጭምር ተገደሉም የፋኖ ኃይሎች የተለያዩ አደረጃጀቶችን አግኝቻለሁ ያለው መንግስት ያቋቋመው ምክር ቤት በበኩሉ ለመደራደር ዝግጁ የሆኑ አሉ ሲል አሳውቋል ስለ ድርድር እየተነገረ በሚገኝበት በዚህ ወቅት በተለያዩ ከተሞች ስብሰባዎች አለማቋረጥ እየተከናወኑ በሚገኙበት ሰሞን ዛሬ በክልሉ በሰሜን ጎሎ ዞን ያ በቅርብ ርቀት የተፈጸመ የከባድ መሳሪያ ድብደባ የሰላማዊ ዜጎችን ህይወት የነጠቀ ውድመን ውድ ወጠቅ በተባሉ ሁለት ገጠራማ አካባቢዎች ላይ የከባድ መሳሪያ የታኮስ የነበረውም ከወልዲያ ከተማ ዳርቻ እንደነበር ነው የተገለጸውም። የፋኖ ኃይሎች በእነዚህ ገጠራማ አካባቢዎች ይገኛሉ በሚል በዘፈቀደ ሲተኮስ የነበረው ከባድ መሳሪያም በአርሶ አደሮች መኖሪያ ቤት ላይ እንደዚሁም እንስሳት ላይ ጭምር ነው ያረፈው በዚህም ሳቢያ በትንሹ ሰባት ሰዎች ተገድሏል የሚሉት የአካባቢው ምንጮች ከእነዚህ ውስጥ የአንድ ቤተሰብ አባላትም እንደሚገኙበት ነው የተሰማውም የስድስት ዓመት ህፃንና አንዲት በድሜ ጠና ያሏዛውን ተምካማቾች መካከል እንደሆኑ ተጠቅሷል በክልሉ እንዲህ ያሉ የዘፈቀደ የከባድ መሳሪያ ድብደባዎች ና የጅምላ ግርያዎች ብዙ ወላጆችን ያለ ጧሪና ቀባሪ አስቀርቷል መድፍና ዙ 23 ሄድሆችን መኖሪያ ቤቶችን ማፍርሷል እንዲህ ያለው መንግስታዊ የጦር ወንጀል ደግሞ በመንግስታዊ ተቋማት ጭምር ተረጋግጦ የቀረበ ቢሆንም ጠቅላይ ሚኒስትሩ ግን በጅምላ አንገድልም ብለው ለዚህ ተልኮ ያሰማሩት ሰራዊታቸውን በፓርላማ እንዲጨበጨብለት አድርገዋል በአማራ ክልል ዛሬም እንደ ደንበጫም ጉባያ ደጀን እንደዚሁ ማህበሩ መርጦ ሉ አካባቢዎችን ጨምሮም በተወሰኑ ስፍራዎች ታኩስ ሲሰማ በዋለበት ወቅት በበርካታ ከተሞች ደግሞም የሰላም ኮንፈረንስ የሚል ስያሜ የተሰጣቸው ውይይቶች እንደቀጠሉ ናቸው በቅርቡ ጀነራል አበባው ታደሰና ፊልድ ማርሻል ብርሃኑ ጁላ ጭምር በተገኙበት የተቋቋመው የክልሉ የሰላም ምክር ቤት ደግሞ የፋኖ ኃይሎች ወደ አንድ አደረጃጀት ለመምጣት እንደዚሁም ወደ ድርድር ለመቅረብ ዝግጁነታቸውን አሳይቷል በአካልም በስልክም ያገኘናቸዋሉ ሲል አሳውቋል መንገድ ያሉ በመሆናቸው ከተፈታተና አደረጃጀትና አካሄድ ወጥተው ወደ አንድ እንዲመጡ በተለይም በመግለጫም ብቻ ሳይሆን በአካል ያገኘ ናቸው በንግግር በስልክ ኮሚኒኬት ያደረግ ናቸው ሀሳብ እንዲሰጡን ሰው ይላክንባቸው ይህንን ነገር ለማድረግ እየተዘጋጁ መሆናቸውን ስለገለጹልን አስቀድሜ በካውንስሉ ስም ምስጋና ያላቀብ ፈልጋል በአማራ ክልል መንግስት በኩል ለድርድር ዝግጁነት አለም ይህንንም በይፋ ሳይቷል ይላል ይህ ምክር ቤት ወደ ጫካ የገቡት ታጣቂዎች የአማራ ህዝብን ፍላጎት መነሻ አድርገው እንደገቡ እናምናለን የሚሉት የዚህ ተቋም ሰዎች የፌዴራል መንግስቱ ግን በግልጽ የድርድር አቋሙን እንዲያሳውቅ ሲሉም ጠይቋል ጠቅላይ ሚኒስትር አብይ አህመድ ከፋኖ ኃይሎች ጋር ለመደራደር ያላቸውን ዝግጁነት እስካሁን አላሳውቁም ከአረጋ ከበደ ስር ሆነው እንዲሰሩ ጥሪ ያቀረቡት እንደዚሁም ወደ ደስ የተጉዘው ልጆቻችሁን ወደ ሰላም መልሱ ያሉ ባቸው አጋጣሚዎች የድርድር ጥሪዎች አይደሉም እንዲያውም ስለ ሰላም ጥሪ ስናደርግ ያሸነፉ ይመስላቸኋል ሲመቱ ደግሞ ጀኖሳይድ ይላሉም ሶስት ክላሽ ስለያዝ አራት ኪሎ የምትገባ ይመስላል ሲሉ ነው አቋማቸውን ግልጽ ያደረጉት የብልጽግናው መንግስት ቃል አቀባይ የተሳሳተ ምስልን በማስተሳሰር ያጋሩት መረጃ ማነጋገሩ ቀጥሏል በተመሳሳይ ግን ታጋሽ ተማሪዎች ደብዛቸው ከጠፋ አስር ቀናት አልፏቸዋል በእርግጥ በሀገሪቱ የተራ በምበረሃብ የሞተም የለም ከሚለው መግለጫቸው ጀምሮም በመራው እየተፈጸመ ጭፍጨፋ የለም እስከሚለው ማብራሪያ ሲያቀርቡ ተደምጧል የብልጽግናው መንግስት ቃል አቀባይ ለገሰት ሁሉ ዛሬ ያሰራጩት መረጃ ደግሞ የአዲስ አበባውን የኮሪደር ልማት የመንግስታቸው ሪፎርም ስራ ስኬት መሆኑን የ ገለጹበት ነው ከዚህ መልእክታቸው ጋር የአያያዙት ከተማ ገና አዲስ አበባን የሚገልጽ አለመሆኑን ተከትሎም በቅርቡ ጸያፍ ስድቦችን ጭምር ያሰራጩ ከነበሩ ካድሬዎች ጋር ተቀላቅሏል የብልጽግናው ካድሬዎች በየግል ገጾቻቸው የሚጽፉት በየልሳናቱ እየወጡ የሚናገሩት መልእክትናም ሀገሪቱ የምትገኝበት ሁኔታ ለየቅል ጉዞ ቀጥሏል ጠቅላይ ሚኒስትር አብይ አህመድ ስለ ኢትዮጵያ ማብሰያ ቦታዎች ወይም ኪችኖች ቆሻሻነት ሲያብራሩም ወይዘሮ አዳነች አበቤም ስለ አዲስ አበባ ፋውንቴን አስደናቂነት ሲናገሩም አለሙ ስሜ ስላለቃቸው በህዝብ ተወዳጅነት ሲመሰክሩ ልጆቻቸው ታግተው ደብዛቸው የጥፋባቸው ኢትዮጵያውያን እናቶች ደግሞ የመከራ እየገፉ ነው ከቀናት በፊት ያገዛዙ ሰዎች አስለቀቅ ናቸው ያሏቸው ታጋጅ ተማሪዎች ከጠፉ አስር ቀናት አልፏል እንደ ጀርመን ድምፅና ቢቢሲ ያሉ የመገናኛ ብዙሀን ያነጋግሯቸው የታጋች ቤተሰቦች መንግስት ልጆቻችንን መታደግ ባይችል እንዴት የውሸት ዜና አሰራጭቶባቸው ይቆምርባቸዋል ሲሉ ይናገራሉ ልጃቸው እንደታገተባቸው የገለጹእናም ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ አንድ አባት የመንግስት የጸጥታ ኃይሎች ወሰዱት በተባለ እርምጃ ተማሪዎቹ ተለቀቀ የሚለውን ዜና ሲሰሙም እውነት መስሏቸው እንደነበርና ሁኔታውን ለማረጋገጥ ስልክ ሲደውሉ ግን ትክክል አለመሆኑን መረዳታቸውን ገልጿል ምን አይነት ጭንቀትና ችግር ውስጥ እንዳለን ማንማል አልተረዳለን አይደለም ሲሉ የተወሰኑ ማስለቀቂያ ገንዘብ ተከፍሎ እየተለቀቁና ከአጋቾቹ ጠፍተው አሉ ግን መንግስት ያለው እጅግ የሚያበሳጭ ነው ሲሉም ይገልጻሉ አንድ ወላጅ ደግሞ ገንዘብ ሰዎችን ስንለምን መንግስት ሁሉም ተማሪዎች ተለቀዋል ብሎ የለ በማለት ለመርዳት የፈቀዱ ሰዎች ገንዘብ ከለከሉን እኔ ራሴ በግሌ ከሰው እየለመንኩ እየወሰድኩ ነበር ሰው ሁሉ ወጥተዋል ብሎ ዝም ማለ ሲሉ ይናገራሉ ከ37 አጋቾች ጋር በቡድን በቡድን ተከፋፍለን ነው ያለነው ላላቸው ልጃቸው ገንዘብ ያጡ ቤተሰብ ፖስተሩን አሰርተው ቤተክርስቲያንና ገበያ ላይ ለመለመን ዝግጅት ላይ እንዳሉም ተናግሯል አጋጆቹ ብር ያልከፈላቸው ከባድ ስቃይ ውስጥ ነው የምናስገባቸው ከእንግዲህ መውጣት የሚባል ነገር የለም አሁን ክረምት ነው ሂዱ ብንል እንኳን ለመውጣት አቅጣጫ የማታውቁበት ቦታ ነው የምንወስዳችው ከእንግዲህ ምግብ አንሰጣችሁም ብለው አሁን ራሱ ምግብ ተከልክለው ልጆቹ ስቃይ ውስጥ ነው ያሉት ይላሉም ሌላ ቤተሰብ ከጭንቀትና ለቅሶዎች ምን እናደርጋለን ባሉበት ቁጭ ብለው ቤተሰብ ያለቅሳሉ ሲሉ የቤተሰቦቻቸውን ሁኔታ ተናግሯል ሌላኛው እንደ ለገሰት ያሉ ባለስልጣናት ደግሞ የ አርትፊሻል ከተሞችን እየለጠፉ ብልጽግና በለውጥ መንገድ ማለታቸውን ቀጥሏል በሺዎች የኦሮሞ ነጻነት ሰራዊት አባላትን ገድለን ሺዎችን ማርከናል አሉ ጄኔራሉ እሳቸው ሸኔ ሲሉ የጠሩትን ኃይል ስጋት የማይሆንበት ደረጃ ላይ አድርሰነዋል ሲሉ ማክሏል በክልሉ አንዳንድ አካባቢዎች የሚፈጸሙ ጥቃቶች ግን አሁንም አልቆሙም የኦሮሞ ነጻነት ጦርን አደጋ ወደማይሆንበት ደረጃ አውርደነዋል የሚለው ንግግር በፊልድ ማርሻል ብርሃኑ ጁላ ገና ይህ አመት ከመግባቱ አስቀድሞ ነበር የተደረገው እንዲያም ሆኖ ይህ ንግግር ከተደረገ ከ አንድ ወራት በኋላም ክልሉ ጦርነቶች ቀጥለውበት ይህ ዓመትም ሊጠናቀቅ ሳምንታት እየተቆጠሩ ነው ከአንድ ዓመት በኋላም የማዕከላዊ እዛዛዡ ሌትናንት ጀነራል ዘውዱ በላይ የሰጡት ማብራሪያ ኦነግ ሸኔ ያሉት ሀይል ስጋት ወደማይሆንበት ደረጃ አድርሰነዋል ሲሉ የተደመጡበት ነው በዚህም ዞኖችና ወረዳዎች የመንግስት መስሪያ ቤቶቻቸው ወደ ስራ እንዲመለሱ ህዝብም አንገቱን ቀና እንዲያደርግ አድርገናል ሲሉ ተሰምቷል የክሉና ቡድኑን ግባተ መሬቱን ማፋጠን እንችላል አሁን ላይ ቡድኑ ከሰራዊቱ ጋር ፊት ለፊት ቁሞ መዋጋት የማይችልበት ቁመና ላይ ደርሷል በሺዎች የሚቆጠሩ አባላቱን ሙት ቁስለኛና ምርኮኛ አድርገናቸዋል በማለት ያብራራሉ እነዚህ ማብራሪያዎች ከሰሞኑ በደቡብ አዛዡ ሌትናንት ጀነራል ሰሎሞን ይተፋና በምዕር እዛዛዡ ሌትናንት ጀነራል መሰለ መሰረትም የተነገሩ ናቸው የብልጽግናው አገዛዝ በመቶዎች የሚቆጠሩ ተማሪዎችን አገተ የሚለው ግን እነዚህ ጀነራሎች ስጋት አይደለም የሚሉትን ይህንኑ ኃይል ነው መንግስት የኦሮሞ ብሔረሰብ አስተዳደር ዞን አስተዳዳሪን ገደለ ሲል ከሰሞኑ የገለጸውም በተመሳሳይ እነዚህ ጀነራሎች ግባተ መሬቱ ላይ ነው የሚሉት ይህንኑ ኃይል ነው ከሰሞኑ እንኳን በክልሉ አንዳንድ ስፍራዎች የቀጠሉት ውጊያዎችና ጥቃቶች የክልሉን ቀውስ ፖለቲካዊ መፍትሄ እንጂ ፕሮፓጋንዳ እንደማይፈተው ያመላከቱ ናቸው በምዕራብ ሸዋ ዞን በሚዳቀኝ ወረዳ ሁለቱም ተፋላሚዎች ጉዳት ያስተናግዱበት ውጋ ነው የተደረገው በተመሳሳይ በፈንታሌና ቦሰ መካከል ሁሉ ቆሁሩታ በተባለ አካባቢ የደፈጣ ጥቃት ተፈጽሞ የመንግስት ኃይሎችን ለህል ዳርጓል ዶዶ ታወረዳ ገረገሎ ላይም ተመሳሳይ ውጊያ በነጻነት ሰራዊቱ በመከላከያ ሰራዊቱ መካከል ከሰሞኑ ተደርጓል ከቀናት በፊት በአርጡማ ፎርስ የተደረገው የተኩስ ልውጥም ይታወሳል በኦሮሚያ ክልል አንድ ሰሞን ሞቅ ሌላ ሰሞን ቀዝቀዝ እያለ የቀጠለ ውጊያና ጥቃት ህዝቡን ለተለያዩ ችግሮች የጣለም ነው አንድ ሰሞን ተስፋ ተጥሎበት የነበረው የድርድር አጀንዳም አሁን ደግሞ ከመድረኩ ገለል መደረጉም አሳሳቢ ሆኗል ከሰባት መቶ በላይ ኢትዮጵያውያን በሱዳን መታሰራቸው ተነገረም ይህ በእንዲህ እንዳለ ኢትዮጵያውያንን ጨምሮ ከካርቱምና ና አካባቢ ያዩ የሚኖሩ የውጭ ዜጎች ለቃች ውጡ የሚል ማስጠንቀቂያ ወጥቷል ከሰባት መቶ የሚልቁ ኢትዮጵያን ስደተኞች በሱዳን ያለ አግባብ ታስረው ስቃይ ላይ እንደሚገኙ ገልጿል በሱዳን የሚገኙ ኢትዮጵያን ስደተኞች ከሚኖሩበት አካባቢም ያለ በቂ ምክንያት በአንድ ቦታ ታስረው ከፍተኛ የሰብዊ መጥሰቶች እየተፈጽመባቸው እንደሆንም አሻም ዘግቧል በሱዳን የተለያዩ ስፍራዎች ለበርካታ መታት ይኖሩ የነበሩት ኢትዮጵያውያኑ ስደተኞችን ብቻ በመለየት ምክንያቱ ባልታወቀው ሁኔታ አንድ ቦታ ላይ ከታሰሩም ሳምንታት እየተቆጠሩ ነው ኢትዮጵያን ስደተኞቹ ታስረው በሚገኙበት ቦታ ህጻናት ና ነፍሰ ጡር ሴቶችን ጨምሮ ከ መቶ በላይ የሚሆኑ ሰዎች ችግር ላይ ናቸው ኢትዮጵያውያኑን አስረው ያስቀመጧቸው ደግሞ በጀነራል አብዶል ፈታል ብሩሃን የሚመራው የሀገሪቱ ጦር መሆኑን የሚናገሩ ስደተኞቹም አካባቢው ላይ ካለው ከፍተኛ የሙቀት መጠን የተነሳ በታሰሩበት ስፍራ ውስጥ ያለው በቂ ያልሆነ የመ የምግብ ና ተያያዝ ችግሮችም ለከፍተኛ ስቃይ እንደዳረጋቸው አስረድቷል ላለፉት 2 ዓመታት ሱዳን ውስጥ የመኖሪያ ፍቃድ በማግኘት እንደኖሩ የሚገልጹ ኢትዮጵያውያኑም ያፈሩቱን ሀብትና ንብረት ትተው በአንድ ስፍራ በታጎሩበት ሁኔታ ንብረቶቻቸው እየተዘረፈና ባዶጃቸውን እየቀሩ እንደሆነም አስገንዝቧል ከታስሩ ኢትዮጵያን ስደተኞች መካከል ስምንት ሴቶች ስቃዩን መቋቋም አቅቷቸው ራሳቸውን በመሳታቸው ለህክምና በሚል ከወጡ በኋላም አሁን የት እንደደረሱ ማወቅ እንዳልተቻለ አክሏል ይበንዴ እንዳለ በካርቱም የሚኖሩ የትኛውም የውጭ አገር ዜጎች ለቀው እንዲወጡ የሚል ትእዛዝ የሱዳን ጦር ባለስልጣናት አውጥቷል ቁጥጥር በሌላቸው ከተማ ላይ ነው ይህንን ትእዛዝ ያስተላለፉት በተለይም ኢትዮጵያውያን ኤርትራውያን የማሌ ቻድ ደቡብ ሱዳንና ኒጀር ዜግነት ያላቸው የውጭ አገራት ዜጎች በዋና ከተማ በብዛት እንደሚኖሩ ይነገራል በዛው በከተማ የቀሩት ስደተኞችን በአሁኑ ወቅት በአመዛኙ በቁጥጥሩ ላደረጋት የፈጥኖ ድራሻ ኃይሉ ድጋፍ በማድረግና እንደ ቅጥረኛ ወታደር በማገልገል ይከሳል የሱዳን ጦር የተወሰኑ ቦታዎች ላይ ቁጥጥር ያለው ይኸው የሱዳን ጦር ባለስልጣኑም የካርቱም ኢሚግሬሽን ቁጥጥር ቢሮ ኃላፊው ኮሎኔል ናዚር ማንኛውም የውጭ ሀገር ዜጋ በ15 ቀናት ውስጥ ለቆ እንዲወጣ የሚል ትእዛዝ ሲሰጡም ተስተውሏል በሀገሪቱ የተስፋፋውን ጦርነት ተከትሎ ስደተኞች መጠለያ ጣቢያ የሚገኙ ኢትዮጵያንም አደጋ ተደቅኖባቸዋል ዜጋ ጋር ተኮር ፖሊስ ያለኝ የሚለው የብልጽግናው የበላይ ጠባቂ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ፖርት ሱዳን የሚተክሉትን ችግኝ ይዘው ሲሄዱ 6 ሺህ የሆናሉ የተባሉ ኢትዮጵያን ስደተኞችን ጉዳይ ግን ጥለው ነው የብልጽግናው መንግስት በሀገሪቱ ፓስፖርት ቤት ለቤት ማደል ልጀምር ነው አለም በሀገሪቱ በ10000 ሰዎች ላይ ተጥሎ የነበረው የጉዞ ገዳም ተነስቷል የኢሚግሬሽንና ና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊ ትዳዊት እንዳሉት ከሆንም በ2016 11 ሚሊዮን ፓስፖርት ለአመልካቾች ተሰጥቷል ብለል ተቋሙ በታሪኩ ይህን ያክል መጠን ያለው ፓስፖርት አገልግሎት ለፈላጊዎች ሲሰጥ የመጀመሪያው ነው ሲሉም ጠቅሷል ይህ በዚህ እንዳለም ተቋሙ ከፓስፖርትና ሌሎችም አገልግሎት ክፍያዎች 147 ሰባት ቢሊየን ብር ገቢ ማግኘቱን ተናግሯል በቀጥ ዓመት የኢሚግሬሽንና ና የዜግነት አገልግሎት ኢ ፓስፖርት አሰራር እንደሚጀመር ይህም የሀሰተኛ ፓስፖርቶችንና ሰነዶችን እንደሚያስቀርም ዳይሬክተሩ አገልጿል ተቋሞ ከነሐሴ 1 ቀን 2016 ጀምሮም የፓስፖርት ክፍያ ታሪፍ ላይ ማሸሻያ እንደሚያደርግም አስታውቋል ከዚህ በተጨማሪም ከቀጣዩ መስከረም ወር ጀምሮ ቤት ለቤት የፓስፖርት ደላ እንደሚጀመር ነው የተገለጸው ይህ የቤት ለቤት አገልግሎት ለሁሉም ዜጎች ሳይሆን ባለሀብቶችና ታዋቂ ሰዎች በሚያቀርቡት ጥያቄ መሰረት ነው የተባለ ሲሆን ለዚህም የተለየ ክፍያ ይተመንለታል ተብሏል በአሁኑ ወቅት ለአገልግሎቱ ጠያቂዎች ቀጠሮ ከተሰጠበት ጊዜ ጀምሮ አዲስ ፓስፖርት ለመስጠት ሁለት ወራት እድሳት ከቀጠሮ ጀምሮ በአንድ ወር ውስጥ መስጠት ችለናልን ብሏል እሳቸው ይህን የበሉ እንጂ ለረጅም ወራት ቀጠሮ የሚሰጣቸው ዜጎች ረጃጅም ወረፋዎችን መመልከት ግን እንዳለ ነው ባለፉት ሰላሳ ዓመታት ውስጥ ወደ አገር ውስጥ መግባትም ሆነ መውጣት እንዳይችሉ እገዳ ተላልፎባቸው በነበሩ 10 ሰዎች ላይም እግዱ ተነስተዋል ተብሏል የኬንያው የፖሊስ አዛዥ ስራቸውን ለቀቁም የሀገሪቱ የፖሊስ አባላት ተቃውሟቸውን አሰምተው ፓርላማውንም ሰብረው ገብቷል ባሏቸው ወጣቶች ላይ ተኩሰው ግድያን ፈጽመዋል በሚል አዛዡ ላይ ተጽዕኖ ሲያርፍባቸው ነበር በሀገሪቱ በተቀጣጠለው ጸረ መንግስት ተቃውሞ በርካቶች መሞታቸውን ተከትሎም ጠንካራ ትችት የተሰነዘረባቸው የፖሊስ አዛዡ ጃፌት ኮሜም በዛሬ ሁለት የስንብት ደብዳቤያቸውን አስገብቷል የኬንያ ፕሬዝደንት ጽፈት ቤትም የኮሜን የስንብት ደብዳቤም ፕሬዚደንት ሊያምሩቶ መቀበላቸውን አረጋግጧል ጽፈት ቤቱ አክሎም በቦታቸው ምክትል የኬንያ ፖሊስ አዛዥ የነበሩት ዳግላስ ካንጃ መተካታቸውን አሳውቋል በሀገሪቱ ላይ የተካሄደው ጸረ መንግስት ተቃውሞን ያደራጀው ጀንዚ የተሰኘው የኬንያ ወጣቶች ስብስብ በሰላማዊ ሰልፈኞች ላይ የሀይል እርምጃ ወስዷል ያሉት የኬንያ ፖሊስ አዛዥ ስልጣናቸውን እንዲለቁም ግፊት ሲያደርግ ነበር ህዝባዊ ተቃውሞ እየበረታባቸው የሀገሪቱ ፕሬዚደንት ዊሊያም ሩቶም ትናንት ከሁለት ባለስልጣናት በስተቀር ካቢኔያቸውን መበተናቸው የሚታወስ ነው ነው ፕሬዚደንቱ ይህንን ያደረግኩት የኬንያውያንን ጥያቄ በማዳመጥ ነው በማለት ጠቅሰው አዲስ እና ከህዝቡ ጋር በመመካከል የሚሰራ መንግስትን አቋቁማለሁ በሚል መግለጻቸውም የሚዘነጋ አይደለም የተወደዳቸው የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር መልካም ጊዜ የሆንላችሁ